ሰላም ብያል። ወጣይ ደፋን ቪዲዮ ማድረግ አንችልም። የት ነው የምትኖሪው? ሞንትሪያል። ሞንትሪያል? በጣም እንትን አክሰንቱን በጣም ለጠትሻት አክሰንቷል። ሞንትሪያል what you say? Montreal. You grow up there? No, I didn't know what I can at Ghana source to arena Montreal. The source to no Montreal here to let me nigga. Yet they told her, she had this. Which sub city? Saris. Saris yet told her no Montreal to me nigga, the source to. Lalam, Malam, Alam. ይሄ የሳሪስ ሩሃ ምናልባት ለቦሌ ቅርብሽ ነው በዛ በቡልቡላ በኩል አላምን ምን ሞንትሪያል ምናምን ሞንትሪያል እስኪ ድገም እዚህ ሲቲውን የሲቲውን ስም ሞንትሪያል ኤና እንደምን አለ እጁ ግራ ገባው እኮ እንደምን አለ እንደምን ዋልክ? ደህና ዋልኩ እግዚአብሔር ይመስገን። አንተ ደህና ዋልክ? ይሄንን ያቃሉ? ድንገት በማታ አንበሳ ቢያጋጥሞ ራሱን አረጋግጦ በደረቱ መሬት ላይ ቢተኙ ልብሶ ቆሽሾ አንበሳው በቀላሉ በራት እንደሚያገኝ ምንድን ነው የት ምን እንታዘዝ? ልክ እንደኔ ሁለት ቆንጆ ቀልጦች ልንገራችሁ። ኮዬ ፈጬ የሚኖር ፍቅረኛ ነበረኝና እንደዛም ሆኖ ወደው ነበር። ግን አንድ ቀን አይፎን 12 ገዛውኝና ወይ ውዴ አይፎን 12 ገዛውኝ እኮ ለዋለው አንዱ ስጭኝ አላለ። አንዱ ጓደኛዬ ደግሞ ድግስ ተጠራና ድግስ ቦታ በታክሲ በቃ ተንከራቶ ነው የደረሰውና ድግስ ቦታ ደርሶ ሰላም ብሏቸው ምናምን ፍዴም በልቼ ነው የመጣሁት ብታዩ ምናምን ይላቸዋል። ውይ ከበላማ በቃ አታስጨንቁታል አሉ። ምነው ተንከራተሽ በናፍታ ነው እንደምትሰሪ? አንዱ ትራፊክ ማለት ነው ሚስቱ በጣም አንዳንዶቹን አንቺ መፍታት ነበር ይላታል። ሚስቱ ምን ብትለው ጥሩ ነው እንስማው። እኔ ታርጋ መሰልኩ እንደምትፈታኝ አላልኩ። አይ አንቺ ልጅ ግን የሆነማ ብቻሽን አይደለሽም። የሆነ የታጠቀ ኃይልማ ከጎንሽ አለ። ድምፅሽ ያምራል፣ ጥርጥርሽ ያምራል። ስልክሽን ስጭንና ውጭ። እንዴት ነህ? ቀጥል፣ አንዴ ይቃል፣ ቀጥል። ያው ደህና ነህ? አንዴ የምትናገረው ነገር እውነት ናት። እዛ ላይ በጨዋታም በምንም እያረክ ስለሆነ ደስ ይለናል። ፈጣን ልባል ዝሮ ግን የአማራውን ትግል መጀመሪያም ፋኖች ውስጥ በሳቸው የታፈሱና እንደምናማራ ከያዩና ከዛ በኋላ ወንድም ያማራ ነው አማራ ነው አማራ ነው የከምሰው አራ አማራ አይነት አማራ ነው ውረ ተማ አማርኛ ተማ አይሽ አማራ ወላይቶ ታዲዮስ ታንቱ ይበልጣል እንዲው ይውለን እንዲው አርገን ተማራ አማርኛ የታባቱ ውረ በትከኛ ሱ አይ አይደብርሽም አማራ ሁሉ እንዴት አማርኛ ይችላል? ባብዛኛው አማራው አማርኛ ይችላል። እንዴው እየተስናናንበት ነው እንዴው ጀምር ለመስደብ ይጣራ። በራሱ ጊዜ እኮ የሚሸጣው ወጭ ባር ሲላ ምንም ባላሰብኩበት ሰዓት ነው ዞን ሎተሪ አንደኛ ተወጣልኝ። ይባስ ብሎ ደግሞ እንደ ሰዎቹ ዝም ብዬ ልሞክር ብዬ ቤቲንግ ደግሞ ስቀምር በአምሳ 680 ሺህ ብር መላ። ከዛ ብዬ ደግሞ እያለፍኩ እያለ ባላቁም ሰውዬ ዝም ብሎ 250 ሺህ ብር ሰጠኝ። ወይ አይዞ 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 ታልፏል ታጣለ ይሄ ማንንም ምረዳው ሰው ይለ ቤተ ወጪ እንዳለው እጪ ናቸው ይሁሉ ስቀ አባ አይዞ በዚያ አረ ያዙት ራሱ እንዳይጠፋ። ናቲ ማሽ ባክሽ አመሽው አይደለ? አረ ብዙ አልመሽም። እንኳን ደህና መጣህ። ራስ ላቅርብ? አይ እራት እንኳን በልቻለሁ። እንኳን በላል ዋና አንተ ማብላት ግን የበላሁት ከመስሪያ ቤት ሰራተኞች ጋር አይደለም፣ ሴቶችም ነበሩ። ዩ ኖ ሴቶች
ታማኝ ስጋ ብትበላ እንኳን በላ እኔ ሲቁጭ ብዬ ዋሰብ ያበሉት ይሁን አያበሉት ይሁን እያልኩ ስብሰለሰለ ያመሸው። በነገራችን ላይ አንደኛዋ ሴት ከእኔ ሌላ ነገር ትፈልግ ነበር፣ እኔም ሰጠዋት። እንግዲህ አርግዣለሁ ምናምን ነው የምትለው። የተገኝቶ አንተ አይነህን በአይነ ስታይ እኔ ቆሜ ያተው ይገኝ ወንዱ ለባለ ትዳር ነበር ነው ወይ ውጭ ልደር እንዴ? ቤቷል ተምጫ በቃ ወይ ደርና ጠዋት መታንኳኳል። ሴቶች ትምህርት እየወሰዳችሁ ከሷ እንዴ? ወይ ጸባይ አይገባሽም እንዴ? ለመጣላት ማድረገው ነገር አይገባሽም እንዴ? ወይ አይገባሽም ከአብሮ በላይ ሆነበት እኮ። እሺ በቃ ወይ ሰው ኖራለሁ አይዞ ደስ ካለ። እሺ ግምቻ እናትበሳጭ እንደከፋሽ አትበሳጭ ማከፋ አረይ ብቻ አሳበድኩት። ያው ማፋታት ነው ግምጃት ያለሶች ቤተክርስቲያን ሄደው የሚያወሩት ሰይጣን ሲሰማ አይደርስ ነው ሰይጣን ራሱ ይታዘባቸዋል። አሁን አሁን ያሳፈረ እምዬ እያመመኝ መጣ ማለት ይቀድመኛል እና ልቆጣጠሮ አልቻልኩ። እውነት አዝናለሁ በዚህ ጉዳይ በራሴ ነው ማዝነው። አይዞ አንተ እኔ ያውቃለሁ አንድ ቀን የሆነ ትውልድ አለ ዲጄሪ ላ የምትባል ሴት ነበረች ብሎ እንዴ በማህበረሰቡ ባለባበሱ እንደዚህ በሂፓፑ በዲጄነቱ ፕሮዲሰር ስትል እንትን ሁሉ መቅረጫ ይቆጣጣሩ። ሴት ልጅ ነኝ ስትቃወመኝ ይገርመኛል። ለም ባለባበሱ አልመጣሁባት ልክስ ካሌድ ኩባት ይወጣው እንደሰጥቱልት ግልጽ ነው። ወንድ እንኳን ቢለኝ አይ እሱን ልብስም ስለለበስኩበት ነው ምናምን ተላላ እሷን ምንም ነገር አላውቅባት እንድትል ነው። ቤተሰብ ልጃችን ተመርቆ ስራ ይቀጠራል ስራ ይቀጠራል ብሎ ውስጥ እኔ በ6 ዓመቴ ይላል ቤት ውስጥ ይቁበነዝዎ ያለምዎ ይቁበነዝዎ ያለምዎ ይቁበነዝዎ ያለምዎ ይቁበነዝዎ ያለምዎ ይኻግርሳ ቁጠማ አፈርኖ ኸምደ ታሪክርከ እንደኖ ይኻግርሳ ዋለን አገምኖ ኸምደ ታሪክርከ እንደኖ ኦሆ መቋ ስትጋብዝ ጓደኞቿን ይዛ የምትመጣው ሴት እሺ ተከረበሽኩኝ። ሂሳብ ለወስድ ነበር። ሂሳቡን ለሷ አስጫት እሷ ነው የምከፍለው። ምን ያደረክ ነው? የበላችሁበትን ሂሳብ የምከፍዩ አንቺ ነሽ። ምንድነው የምታወራው? አንተ ነህ እንጂ እራት እንብላ ያልኩሽ አንቺን ነው። ከዛ በኋላ አንቺ ውድ ሆቴል መርጠሽ 1 2 3 4 5 6 7 8 9 10 10 ጓደኞችሽንና አንድ ደግሞ የጓደኛሽን እናትና አባት ይዘሽ መጣሽ እና ሁላችሁም የበላችሁበትን እኔ አልከፍልም። ምን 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 ማለት ነው? ጓደኞቼ ፍለፊት ለታወርደኝ? አዎ የበላችሁበትን ክፈሉ፣ እኔ ደግሞ ውሃን የጠጣሁት የጠጣሁበትን ከፍላለሁ። እራት እንብላ ብለህ አይደል እንዴ ጠራኸኝ? አዎ። እና የት ነበር ምን በለው? ሰፈር የገብሬል ማህበር አለ። እሺ ልደቴ ነው ክፈልልኝ። አንቺ በአመት ሁለቴ ነው ልደትሽ የምታከብሪ? አዎ የተረገዝኩበትን ቀንና የተወለድኩበትን ቀን። ስሙቺ ጥሪኝ የሬሳ ሳጠን እኔ እችላለሁ። ጋሽ እንዴት ነው? ሰላም እንዴት ነው? እንኳን ደስ አለዎት። እንኳን አብሮ ደስ አለን። ጠፋህ እኮ የት ሄደህ ነው? አለዋለሁ። ምን እግር ጣልህ? ምግብ እንዳለ ተነግሮኝ ነው። እርሱ አመልህን እያወቅሁት ቅጅለህ ስጪው። አይ ኤልያስ ስማኝማ። ቀዝበይ ኤልያስ። ወይ ጋሽ። አረ ወደሃ ይግዛ። እሺ ጋሽ ይስኪ። እኔ እኮ ወዳይ ዘመድ ጓደኛ ብዙ ነው ወሬም ነግሮት ያለሁት ዛሬ እኮ እሱና ምን ያፈቀኝ እኮ ኤልያስ። የበቀለ መኪና እንዴት ሆነ ኤልያስ? የበቀለ መኪና እንዴት ሆነ? በቀለ መኪናውን ሽጦት አረቄ ሲጠጣ ብትሄዱት። አሁንማ መንገድ ላይ ራሱ አታውቁትም። የማንን አረቄ ጠጣ? የብርቄን አረቄ። እሺ እህቱ እንዴት ሆነች? እህቱ ወለደች? እህቱ ወለደች እንዴ? 6 ልጅ እኮ ወለደች እኮ። ባሏ አይተኛም እንዴ? ይተኛል። እስከ ጠዋት 5-6 ሰዓት ድረስ ነው የሚተኘው። በጣም ነው የሚተኘው ሰውዬው። ለሳውን ስራ የሚሰራ ይመስለኝ። ይኸውልህ የማውራ ጉዳይ ምን ታውቃለህ? በለጡ እንደምወደ ታውቃለህ? አዎ። የእሷን ነገር እንዴት አደረክልኝ ኤልያስ? አታስቀኝ ትለኛለች እኮ እሷ። ምን እና ማታ ማታ ትጠራኛለች? ማታ ማታ እና እኔ ጋር አደር ነው። ከዛስ ምን ትላለህ አንተ? አይ ጋሽ አሉ ጋሽ ወዱሻል። እኔ አልፈልግም። ሚሽናችን እንደዚህ ነው አይደለም? ጀለስ አይደለሁ እኔ ነህ እና እኮ ላንተ እኮ እንዲበረግድ እኮ ነው ገብቼ እኮ አስማማለሁ። ያ ለማንኛውም ዛሬ ቪዲዮ ይመስል ነበረ። እስከ ቪዲዮ ጨርሼ አብራችሁ ስለባችሁ በጣም አድርጌ አመሰግናለሁ። እንግዲህ ተከታታይ ለመለቀቅ እየሞከርን ነው። ዘና ፈታ እንዳላችሁ ተስፋ አደርጋለሁ።
በቀጣይ እስከምንገናኝ ላይክ ሼር ሰብስክራይብ ያደርጋችሁ ተጠብቁኝ አበረታቱኝ ይላለሁ ይመቻችሁ ቻው